እንደ ሞዴል ገበሬም የተሸለምኩ ዜጋ ነበርኩኝ። ያ ሁሉ ንብረት ወፍጮ አራት ወፍጮ ነበረ። ተጨማሪ እንደ ዲናሞ የገጠመን ነገር እንግዲህ ያው አጋርፋ ወረዳ አምቤንቱ ቀበሌ ላይ የተከሰተው ታሪክ በጣም ከባድ ነው። ሬሳ ሳይቀር ለብልበው የቻሉትን አስከሬናቸው ተገኝቶ እንዳይቀበር ሁሉ የተደረገ ታሪክ የተሰራ ታሪክ የተሰራበት ቦታ ነው። እስካሁን ያልተገኙት ዜጎችም አሉን። ይሁንና ያሉትም አሉ። የተቀበሩትም ተቀብረዋል። በሸራ ተጠቅልለው ነው የተቀበሩት በአንድ ቦታ። ይሁንና አሁንም መንግስት ይድረስልን ነው እኛ እያልን ያለን። መኖሪያዬንም ብብናርገው ወፍጮዬንም ከስድስት ዲናሞና ከስምንት ድንጋይ ጋራ የስምንት ወፍጮ ድንጋይ መፈልፈያ አጃ መፈልፈያ ሁሉ አዘጋጅቼ ለመብራት ኃይሎች ላመለክት ያልኩትን ቆጣሪው አክቲቭ ሪአክቲቭ ነው እንዳለ ወድሞ ቀርቷል። እሱ ምንም ተወው፣ ስለ ንብረት አናወራም። አሁን ህይወት መትረፉ ብቻ ነው። የተወሰነ ህይወት ድኖልኛል። እኔ ልጆቼ ድነውልኛል፣ ባለቤቴም ድኗል። እና ይህን ያህል ነው። ሌላውን ምን ልነግርህ አልችልም። ከአቅም በላይ ነው፣ ከመጠን በላይ ነው። ትናንትም በሚዲያ ሰምተነዋል። ደስ የሚለው ነገር የተወሰነ የቀረም ነገር ቢኖር ወድሟል በቃ። እና አሁንም ተመልሳችሁ እዛው ኑሩ እየተባለ ነው። ሰው በታረደበት ሀገር እንዴት አድርገን መኖር እንደምንችል የተቃጠለው ተቃጥሎ ከጥቅም ውጭ ይሆናል ማለት ትችላለህ። በቃ ምድረ በዳ ነው። ይሄንን የሚያጠና አካል ትከሻው ላይ መጥቶ ቤቱ ላይ መጥቶ የተቃጠለው ላይ መጥቶ ቢያጠናና እውነታው ቢታይልን ነው ደስ የሚለን እንጂ ይሄ ምንም ዋጋ የሌለው ነገር ነው። እስቲ መንግስት ይድረስልን ነው። ለማንኛውም ዝናብ እየተሰቃየን ነው። ከወረዳ እና ከዞን ብርድ ልብሶች መጥተዋል። እስካሁንም አልተከፋፈለም። ግን ይሁንና እስቲ ለማንኛውም ሁሉን አልቅሱልን። ከመንግስት በላይ ምንም የለምና እኛ አጫሉ ሞት አይደለም እኛን ያስገደለን። አጫሉ ወንድማችን ነው፣ እንወደዋለን፣ እናከብረዋለን። እሱ ሳይሆን ምክንያት ተደርጎ የቆየ ክል ከይዘውም ለህዝብ አልቀረቡልንም። ዛሬም እነሱ ናቸው ተመልሰው እንዲያቃጥሉ የተፈቀደላቸውና ከሰው በላይ እንዲሆኑ የተፈቀደላቸውና ይሄን ድርጊት ያደረጉ በመሪነት ነው። እኛ ምስክር አቅርቡ ይሆናል። ስንቱን እናቀርቧለን? ስንቱ ነው ምስክራችን? አምቤንቱ የነበረው ቄሮ ተብዬ በሙሉ አቃጥሎናል፣ ገሎናል። በቃ እኛ የምናውቀው እነሱን ነው።